ليو يهونا يدنكنا يتعمرات كومبرنس ونجلنا أسرارو ماراناتا يسوس هوي تولونا يتكابو يكزابير سووش علامات كفيونجل أغل بلوت بيت كريستيان بيترنس وي مرار نتتعم أدقينيا سبريتشوال ديزيز بهو اللوم يبيت كريستيانات بيا تزقاج أتي أبيت كيت أغل متاش كازيو كدريدوا ياب سلامانو Even the power of God will touch you. Are you ready? In the name of Jesus, receive the anointing. Yes, my God. Tazaramano. G2 is spicy. Yanchi is nuts. Marta Mano. Yanchi is no Marta. Anta Puzuk is a Kamutamal. እውነት ነው እየት ሲተኮስ ሁሉ አያለው ጃጋዲና ቮሶ ኮፖሮ ቦዲያ የዛሬ ሁለት ወር የዛሬ ሁለት ወር 18 ጥይት መኪና ላይ ተዘራ ማን ነው ያንቺ አባት ነው አሁን ከዚህ ቃል እየተናገር የእግዚአብሔር መንፈስ እየበረረ የሚሄድ የፈውስ ኃይል አየው ጂቱ ምትባል ሴት እንደም ታቀዩ እህቴ ናት ያንቺ እህት ናት ሳራዲያ ቮሶኮፖ አቤ አበበች ማነች ያንቺ እናት ናት አቤ ጂቱ እህትሽ ነች በላይዋ ላይ ከጨጉሯ ጀምሮ እስከ እግሯ ጥፍር ድረስ ላይዋ ላይ እባብ ሲሄዳ ያለው በእናታችሁ በኩል የሚመለክ አምልኮ አለ እሱ አምልኮ እባብ አያለው እላይዋ ላይ አሁን እኔ የጸለይኩ ከእሷ ላይ እባብ ራባጊያ ዶቫሳ ትንቢትን ናገር ሰባት ዓመት ሲዝ አርገሻል ይዘጋብሻል ምንም ነገር መንቀሳቀስ አልቻልም ትንቢትን ናገር በዚህ ሶስት ወር ውስጥ ያንቺ ህይወት 360 ዲግሪ ይቀየራል በሩ ይከፈታል ስራ ትጀምሪያለሽ ታገበይ ተይ አንተ ብዙ ጊዜ ከሞት አመልጠሃል እውነት ነው ጥይት ወደ አንተ ሲተኮስ ሁሉ አያለው ጃጋዲና ቮሶ ኮፖሮ ቦዲያ የዛሬ ሁለት ወር 18 ጥይት መኪና ላይ ሐሙስ ጥር 18 በአዲስ አበባ አርብ ጥር 19 በድሬዳዋ እንዲሁም ቅዳሜ ጥር 20 እና እሁድ ጥር 21 በቢሾፍቱ በዋናዋ የቤተ ክርስቲያናችን አጥቢያ ተዘጋጀ። በአጋንንት ሥራ የተያዙ ነፃ ይወጣሉ፣ የታመሙ ይፈወሳሉ። በዚህ የድንቅና የተአምራት ፕሮግራም ላይ ከስዊድን ሀገር ድረስ እናንተን ለማገልገልና ከአጋንንት ሥራት ነፃ ሊያወጣችሁ ተጋብዞ የሚመጣው የእግዚአብሔር ሰው ፓስተር ጎራን እና እግዚአብሔር አምላክ ለምድራችን ቀብቶ የሰጠን ነቢይ ደረሰ ላቀው እናንተን በታላቅ ቅባት ያገለግላችኋል። በእግዚአብሔርና በሰው መካከል ግድግዳ የሆነ የኃጢአት ማንነት ስላለ ሰው ፓስ ማድረግ አይችልም። እግዚአብሔር የዘላለም ሕይወት ለመስጠት እንዳይችል የሚያደርገውን ይሄንን የኃጢአት ግድግዳ ኢየሱስ የራሱ ነፍስ በመስጠት አፈረሰውና አንቺን አንተን ወይም ባፈረሰው በእርሱ በኢየሱስ የሚያምኑ ሁሉ ወደ ዘላለም ሕይወት እንዲገቡ እድል ሰጥቷል። I saw this dream. ይሄንን ህልም አየው። It was midnight. ሌሊት ነበር። And I heard a cry. تلك لقصونا جوهت سما. Behold, the bridegroom is coming soon. مشراو بكرب يمت أنا ويميل جوهت سما. عندهم تجابا زماريان مدركون يقطع تروتا. زماري أسجد أببة. كزار كان تجانور أبوشانو بزوابر. عندو سيهر عندو سيمت. زماريت مغليت مامو. ዘማሪ ናትናኤል ታመነ በዘማሪ ያገለግሏችኋል። ቱሬም ሰናንኮ ሂዳኮ ፍሬም ጎፍታንኮ አሮኒ ናተ አፉርሳ ሂከሜና ሰካ ኩኖ ዱቢሳ ከሚኑ ጋበይ ሰከሚኒሳ። ታዲያ በዚህ አጋንንት በሚዋረድበት እኛ ደግሞ በምንከብርበት ድንቅ ኮንፈረንስ ላይ
ሁላችሁም ተጋብዛችኋል። ከቅባቱ ውፍረት የተነሳ ቀንበር ይሰብራል። አንኖይንቲንግ ቲቪ